በቃ መመለስ የማልችለውን ነገር አልመልሰውም። ቆም ብለን ማሰብ መረጋጋት አለብን። ለምንወስናቸው ውሳኔዎች ግን በቃ አይምሮ የሚመላለሰው ነገር ግራ ገባኝ። እኔ መጀመሪያም የይቅርታ ልብ ሳይኖረኝ ቀርቶ አይደለም፣ ግን በቃ ሰው አይደለም። እዛ ደግሞ የሆነ ሸሸግ ማለትን አማራጭ አድርጌ ነው ስልክ ወደ ራሴ ስመለስ አንደኛውን ማለት አለብኝ እላለሁ። ወደ ራሴ መሆን አልችልም፣ መመለስ አልችልም፣ እየከበደኝ ነው። ገባህ? ወደኋላ መለሰኝ እና ቆም ብዬ ታፍ ድጋሚ አይምሮ የሚበጠበጥ ነው የመሰለኝ። ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ትናንት በጣም ተጨንቀን እናንተን ማስጨነቃችሁ ነበር፣ ያለውን ነገር ማወቅ ስለነበረባችሁ ያንን ነገር እናሳውቃችኋለን። ዛሬ ደግሞ ትንሽ አንድ አሪፍ ደስ የሚል ነገር ስለሰማሁ ወረዛው እንግዲህ መጀመሪያ ኢንትሮ መኪና ስለሆነ አልገባሁላችሁም። እንግዲህ በቃ ልክ እንደሰማሁ ቀጥታ በቃ ማመን አልቻልኩም እና ዝም ብዬ የመጣውና መኪና አቁሜ እንግዲህ በእግረ መንገዱ ላይ ነው ኢንትሮን የገባሁላችሁ። እሷ ያለችበት ቦታ ታውቋል። እንግዲህ ያው ትንሽ ጓደኛ ደውላልኝ ነበር ገዳሙ ውስጥ ትንሽ ራሷን እያረጋጋች ነው ምናምን ብሏሉ። አሁንም ግን ሆነ ያልወጣልኝ ነገር ስላለ ተመልካቾቻችን፣ እዛ ደግሞ ሄጄ ማጣራ ስለምፈልግ ወደዛ እንሄዳለን። ያው እንግዲህ ደርሻለሁ። ትንሽ እግረ መንገድ ነው ያለው፣ በደንብ ማቆም ቦታ ነው፣ በደንብ ጠቁሞኛል። እዛ ገብቼ ደግሞ እስቲ ያለውን ነገር ከእሷ ጋር የሚኖረን ቆይተ ይኖራል። ኑ እስቲ እንግዲህ ተመልካቾቻችን፣ እንደምታዩት ነው መኪና ስለማያስገባ ትንሽ አዛ ስለሚያደርግ እዛ ጋር ቁሜ በጣም አድካሚ ነው። ቢሆንም ግን ዛሬ ያለችበት ሁኔታ ማወቅ ስለምፈልግ እንግዲህ እዛ መግባት የሚቻል ከሆነ እንደምን ማናገሪያቸው ውስጥ ገብቼ እዛው ለማውራት ሞክራለሁ። አሪፍ ጊዜ ኖራ ውስጥ በጣም ጥሩ ተመልካቾቻችን፣ እንግዲህ በጣም ግራ የሚያጋቡ ብዙ ቅያሶች አሉ። እንግዲህ የጠያየቅ ነው በዚህ ጋ ነው ምናምን ብሎኛል። ሲወርድ ደግሞ ውስጥ ደግሞ ያው የሚፈጠሩን የምናይ ነው የሚሆነው። ያው ትንሽ እየጨነቀኝ ነው፣ ግን ይቻላል። ምን ወደ ውስጥ ማስገባት የሚችሉ ከሆነ ቼክ ያደርግልኝና ብችል ውስጥ ገብቼ በወራት ውስጥ ገብቼ አወራታለሁ። ካልሆነም ወይ እንደትወጣለኝ አድርጌ ገብተውልኝ ብቻ እንደሆነ ነገር እሷን ዛሬ ያለውን ነገር ማወቅ አለብኝ። ለምን እንደዚህ የሆነች እንደሆነ ስልክ ማጥፋለች ምናምን እያነሳች አይደለም ምናምን ብቻ ብዙ ግራ የሚያጋቡ ነገሮች ስለ በዛ ደግሞ ከእሱ ጋር ካገናኘሁት በኋላ ከባለፈው በኋላ ነው እንግዲህ ትንሽ ግራ የሚያጋባ ነገር ስላለ እንግዲህ ተመልካቾቻችን ይዘን እናየዋለን። የሆነ ቦታው ግን ደስ የሚል ነገር አለው፣ ጸጥ ያለ ነው ምናምን። ምንቴ የልጆች መጫወቻ ያለ እንግዲህ ተመልካቾቻችን አሁንም እየገባን ነው። መንገዱን አላውቅ ነው እንጂ አሪፍ መንገድ እኮ ብናገኘ እኮ መኪና ምናልባት ያስገባ ነበር። የመጣንበት ቀጭን ስለነበር እሱ ጋር ያስገባም እንጂ ያው ደርሰናል። ያኛው መሰለኝ ምንቴ ትገባና ይቻላል አይቻልም የሚለውን ነገር ታያለኝና የሚቻል ከሆነ እኔ ውስጥ ገብቼ አወራታለሁ። የዓለም ውዳቂ ጉድፍ በተባሉት በምድር እየኖሩ በጽድቅ ሕይወት ባሉት አገኛ በጣም አሪፍ። እሺ እና ልግባ ነው? እንዴት እናድርግ? ችግር የለው አሳየኛ። ችግር የለው ችግር የለው ማለት ነው። አስፈራል ግን በጣም የሚያስፈራው ግን ደግሞ ጸጥታው ምናምን ደግሞ ደስ ይላል። ጸጥታው ምናምን ደግሞ ደስ ይላል። አዎ እራስን ብታገኝ ደስ ይላል። ቦታ ሰው ማግኘት አስቸጋሪ ነበር። አገኛት ግን አገኘት። አሪፍ እንግዲህ ተመልካቾቻችን አግኝተናታል። እሷን ሲወስደኝና ደግሞ ያለችበት ሁኔታ ደግሞ እስኪ ቁጭ ብለን የምናወራ ነው። እንግዲህ አሪፍ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። በየገዳማቱ በየበረሃ ውስጥ ስለተሰደዱት ፍቅርህን በመምረጥ በእምነቷ በጣም ጠንካራ ስለሆነች በእምነቷ ጠንካራ ስለሆነች ቤተክርስቲያን ነበር የነበረች። ፍቅርህን በመምረጥ
የዓለም ውዳቂ ምናምን ቴሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማርህን እግዚአብሔር። እዚህ ጎጆ ለምን ነው የምትኖረው? አባ አንድ ቦታ ይቺ ነበር ትንሽ ያካይ ሰው ስላለ ለፍሰ ሰው ዓለም ውዳቂ ምናምን ቴሆነው ስለ ፍቅር ሲሉ ክብራቸውን ትተው እንዳለ ነግራህ ነግርኳት አጭ እንደ ታቃለኝኩ ምንም አልተደናም ታች ነግርኳት ተጠቅቀኝ ጻፍ ያገስልሽ የዓለም ውዳቂ ጉድፍ በተባሉት በመድር የኖሩ በጽድቅ ህይወት ባሉት ዓለምን አምሮቷል ተው በመነኑ ኢየሱስ ወይማርህን እግዚአብሔር ወይማርህን ኢየሱስ ወይማርህን እግዚአብሔር ወይማርህን ኢየሱስ ወይማርህን እግዚአብሔር ወይማርህን ኢየሱስ ወይማርህን ደረሽ አሁን ሰላም ልበልሽ? ትግሪ ይለዋል። ግራ ገባሽ? ምን አንቺ ራስሽ ገንጨን ስለነገርሽ እንዴ ካንተ? አው ግን እዛ ወደ ታች ይሻላል። ኦኬ ወደ ታች ይሻላል። ግን ምን አንቺ ግራ ገባሽ? ስልካ ታነሽ ምናምን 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 ተናገሪ ምን ይያርኩኝ ምናምን ተብሎ ምን ይያርኩኝ ተብሎ እናገራለን። አረ ወዛገብሽ ነው እኮ እንዴ ምን እንደሆነ የቤት ሙሉ ተጨንቀው ምን ነው ጓደኞች ነው ይሄ ለችግር ውስጥ እኮ ነው። ሰላም ነው ግን እንዴት ነሽ? እኔ ቆም ግራ ጋባሽኝ። እዛኔም እኮ አቤል ጋር ምን እንጣላ ነበር ግን ምን አደረ እንዴ? ወዛገብሽ ነው ሰበቀውላስ ቤት ከሱ ጋር በኋላ አልተገኘሽም። ረጋ ማለት ፈልጌ እኮ ነው። ግዜ ነው ስካፋኝ እዚህ ነው የምመጣው እንዴ ካገኛችሁት ብዬ ትንብርቶ ነው። አይ በጣም ተንከራተትኩ። እሱ አደጋ ጋር ነው ወርክ በዚህ ጋር ደወልኩኝ ምናምን ሌላ ምናምን ሰዎች ጋር ለትላንት ቀን ሙሉ እኔ ቤት አልተናገርሽም። ቢያንስ ቤት እንኳን ተናግረሽ አትሄጂ። ድንገት ተነስቶ ማደር አለ ወይ? እንደዚህ እኮ ነው እንዴ ነኝ እኔ ደግሞ በጣም ጭንቅ ደግሞ ደወሉልኝ ምናምን አወዛገቡኝ። እሺ እና ችግር የለም ታቃም የቱ ጋር ችግር የለም። አየሩ ግን ደስ ሲል ችግር የለውም። እንዲ አወዛገብሽ። እኔማ ጭራሽ እኮ ድንገት እንደውም ብዬ ትላንትም ፍላጎንም ደግሞ ተመልካቾች ጋር አብረን ነበር የተዛገብ ነበር። ድንገት ስልክ ሲደወልኝ ግራ ገባ። ያለኝ አማራጭ በቃ ካሜራውን ስ አብረው ምን አልኩትና ወደ ፍለገ እና እንዴት ነሽ? እግዚአብሔር ይመስገን። ሁሉ ሰላም? ምንም ግራ ገባሽኝ እኮ ድንገት ተፈሽብኝ። አይ አላጋባም። የሆነ ዝም ማለት ፈልጌ ነው ከራሴ ጋር ራሴን ላዳምጥ ብዬ። ምንም እንዴት ምንም አይ ማለት ድንገት ተነስተሽ ቢያንስ ለቤተሰብ አይነገርም። ጓደኛሽ ማንም ያወቀ የለም። ቢያንስ ጓደኛ ተነግሮሽ እንዳይጨነቁ ይባል። እኔ ደግሞ የመጨረሻ ጊዜ በቃ ከሱ ጋር ቤተክርስቲያን ያወራሁሽ ሰዓት ነው። ከዛ በኋላ ላይሽ አልቻልኩም። እዚሁ ጋር የሚሄጄ ከሱ ጋር ደግሞ ሌላ ታሪክ ውስጥ ሰው እንዲከተል አድርጌ ምናምን በጣም እንትን እንደ ግራ ገባሽ ነው። ያው እንትን ብዬ ነው ዝምታን ፈልጌ ነው የሚባለው። እስኪ ከራሴ ጋር ልሆን ብዙ ነገሮች እኔ እንጃ። እኔ እንዳልጠበኳቸው ነው ነገሮች እየሄዱ ያሉ ሶፊ። በቃ ምንም ነገር እኔ እንጃ። ድጋሚ ወደዛ ህይወት የሚመለስ አይነት ስሜት የተሰማኝ ስለሆነ ለዛ ደግሞ እስኪ እኔ አሁን ከዚህ በኋላ እኔ እንትን አለሽ ማሁን በሱ ጉዳይ ራሴ እንደተሰኝ ነው እንጂ እኔም ደግሞ እውነታው እንድታውቂ ስለፈለኩ እኔ እስተሰረው እንዴ እያልኩኝ ነበርኩ። አይ አንተ ምንም አላረክም። ያው እኔ ትንሽ ከበደኝ መሰለኝ። ምን ቆይ እኔ አሁን እንደዚህ አይነት ቦታ እንድትመጪ ያደረገሽ ምንድን ነው? እርግጥ ነው መምጣትሽ እኮ አሪፍ እኮ ነው። ጸጥ ያለ ቦታ ነው ምናምን ሰላማዊ ቦታ ነው። መምጣትሽ እኮ አይደለም ችግሩ፣ ግን አልተናገርሽም። ያው ለምንድን ነው ከዛን ጊዜ በኋላ አንተን ያገኘው ቀን በቃ ነገሮችን ምን ማሰብ እንዳለብኝ ምን ማድረግ እንዳለብኝ በጣም እየከበዱኝ ነበር። ስለዚህ አልኩክ ብዙ ነገሮች ነው አሁንም ሰው የሚለኝ ሲያገኙኝ መንገድ ላይ ምናምን። ለዛ ደግሞ የሆነ ሸሸግ ማለትን አማራጭ አድርጌ ነው
ስልክ ወደ ራሴ ሲመለስ አንደኛውን ማለት ያለብኝ እንላለሁ። አሁን ለምን ድንገታዊ ነገሮች በተደጋገሙ ቁጥር ጥፋት እየበዛ ነው ሶፊዬ። በቃ መመለስ ማልችለውን ነገር አልመልሰውም አይደለ? መቆም ያለበት ነገር ይቆማል። ግን ደግሞ ያንን አጋጣሚ ድንገት የሆኑ ነገሮች ከሚበላሹ እስቲ እኔም ደግሞ ረጋ ብዬ ላስብ፣ እስቲ ቁጭ ብዬ ላስብ ብዬ ወደዚህ መጣሁ እንጂ ይህን አክል እንኳን አስጨንቃችኋለሁ አላልኩም ነበር። የማውቀው እውነትና ያኛው እውነት የተለያዩ ናቸው ሶፊዬ። አይደለ? እኔም እኮ አንዴ እኮ እንድታዳምጪኝ የፈለኩት ነበር እሱን በሚለው ነው። እና ያ ነገር ደግሞ እኔ እሱን ሳየው እየተረበሽኩ ነው። አልጠበቅኩም ተመልሶ ወይም ደግሞ አንተ ታመጣዋለህ ብዬ አልጠበቅኩም፣ ስለ እውነት ሳውራት ማለት ነው። እና ነገሮችን ሳስባቸው ወይም ደግሞ ስመለከታቸው ምን ልበልክ፣ አልጠበቅኩም እንደዚህ አይነት ነገር እንደዚህ ይሆናል አንተም ታመጣዋለህ ብዬ። እና እሱን በማየው ቁጥር እረበሻለሁ። ለምን መሰለክ? ያው ወደው ነበር የመጀመሪያዬ ነው፣ እውነት አለው አይደለም። ግን እኔ ደግሞ በሱ ምክንያት ብዙ ነገር ይናጥቻለሁ። ለወቅ ሰው ፈልጌም አይደለም፣ ግን ያሳለፍኩትን አንተ ታውቃለህ፣ በትንሹም ቢሆን ታውቃለህ፣ ነግሬሃለሁ። ከቤተሰቦች ጋር ምን አይነት ጊዜ እንዳሳለፍኩኝ ታውቃለህ። ያ ነገር ደግሞ እኔ ባንዴ እሱን ሳየው በጣም ነው የምረበሸው። ብዙ የሆንኩት ነገር ስላለ ወደ ራሴ መሆን አልችልም፣ መመለስ አልችልም፣ እየከበደኝ ነው ሶፊ። ገባህ? መጀመሪያ ላይ አንተን ማስቀየም ሊሆን ይችላል፣ እሱንም መትቼዋለሁ ምናምን አይደለ? ግን ንዴት ነው በቃ። እኔ እንድትረዳኝ የምፈልገው ንዴት ነው። አላዘንኩብሽም በነገራችን። እኔ አንተን ያስቀየምኩ ይመስለኛል። እነ ነባንም አንተን ብቻ አይደለም፣ እነ ነባ፣ እነ ምንቲ፣ ሁሉም ለእኔ እንዴት እንደምትሆኑልኝ አውቃለሁ። እና በቃ እኔ እንጃ ምን ማለት እንዳለብኝ። ስለዚህ ሁሉንም ሁላችሁንም ከማስቀየም ብተወውስ ወይም ደግሞ ራሴ ሰከን ብዬ ባዳምጥስ? ለምን አንተ መኪና ውስጥ ካወራህ በኋላ ሰምቻለሁ በትንሹ፣ ግን በቃ አይምሮ የሚመላለሰው ነገር ግራ ገባኝ ሶፊ። የጥሞና ሰዓት ያስፈልገኛል ብዬ ነው እንደዚህ የመጣሁት እንጂ ሌላ ነገር አስቤ አይደለም ሶፊዬ። እንዲያው እናንተን ማውቃለሁ፣ እያለፏችሁ ነው፣ ብዙ እያደከምኳችሁ ምናምን ነው። ብቻ በጣም ይቅርታ ለእናንተም፣ ግን እኔ በቃ ስሜቴን ኮንትሮል ማድረግ ስለከበደኝ ነው። ችግር የለውም። ግን ደግሞ አሁን ደግሞ የሚገርም ዝናብ ደግሞ እየመጣ ነው። ተመልካቾች እንግዲህ ያው እዚህ መተናል። እንግዲህ አሁን ደግሞ መጠለያ ግን ይኖራል። ግን መጠለያ እናገኛለን። መጠለያ ብናገኝ እንግዲህ አሁን በደንብ ማውራት እፈልጋለሁ ከአንቺ ጋር ያለውን ነገር፣ የሆነ ጥግ ነገር ለይዘን በደንብ ብናወራ ደስ ይላል። እስኪ እንሞክር። እስኪ የሚገርም ዝናብ ነው ደግሞ ጫካ ነገር ነው ምናምን። መጠለያ ግን አለ የምንጠልበት ቦታ ቁጭ ብለን ደግሞ እዛ ደግሞ እንቀጥላቸዋለን። በጣም የሚገርም ዝናብ እየመጣ ነው። ደግሞ መጠልታ ቦታ ያለው በጣም ጥሩ። ተመልካቻችን እንግዲህ ያው ዝናቡም እየዘነበ ነው። እስኪ ትንሽ የምንቀመጥበት ቦታ አግኝተናል። ያው ዝናቡም ትንሽ ድምፁ ሊረብሸን ይችላል፣ ግን ቢሆንም ወሬያችን አናቋረጥም። ያው እሷ ጋር ያለው ነገር ትንሽ መስማት ስለምፈልግ እሺ። ስለዛ ነው ምን እያልኩኝ ታዲያ? ማለት እስኪ ትንሽ አብራሪልኝ። አሁን ያለ እየተሰማሽ ያለውን ስሜት እዛን የነበረውን ስሜት ትንሽ ያው እኔም ስህተት የሰራሁ ብዬሻለሁ። እዛ ጋር እንደግም ያለሽ ብታይቀሽ የሆነ ሚስቴክ የሰራው ነገር እየመሰለኝ ነው። ከዛ በኋላ ሰውንም በቃ አትግፋት፣ አትግፋት። እኔ ጀስት የምፈልገው እውነቷን ብቻ ነው፣ እውነቷን ብታውቂ ብቻ ነው የምፈልገው። እና ሰውን በቃ አትግፋት፣ በጣም እየገፋት ነው፣ በጣም እየሄድክ ነው እያለ ነው። እንድትገፋሽ አልፈልግም። እኔ እውነቷን እንድታውቂ የምፈልገው ነው፣ ግን እውነቱን ደግሞ እንድታውቂ ደግሞ ይፈልጋል። ያለው ነገር እሱ ጋር ያለው እውነት አለ፣ የነገር ነገሮች አሉ። ለዛም ነው እንደዛ ጋፍቼ እየመጠብሽ የነበረው። እና ስህተት አልሰራሁም አይደል? ምንድን ነው እየተሰማሽ ያለው? እስኪ አይ እንትን አትበይ፣ የሆነ ስለምንተዋወቅ ምናምን በሽም እንዲሆን አልፈልግም። እየተሰማሽ ያለውን ነገር በደንብ ንገሪ። እኔ ያው ሶፊዬ የአንተ ፕሮግራም ላይ ስቀር መጀመሪያም ብያለሁ አይደለ? ለሌሎቹ መማሪያ ይሆናል ብዬ ስላሰብኩ ነው እንደዚህ ያደረግ አይደል? እና እንደማት እንዳትፈልገውም ነግሬሃለሁ አይደል? እኔ ቅርታ ጠየቅሻለሁ ማለት የሆነ ሳይ የሆነ የተደፋፈነ ነገር አለ የሆነ የነበራችሁ ፍቅር ነገሮች ነው። ከዛ በኋላ ደግሞ ፌል ያደረገ ኦኬ፣ በቃ ዝም ብዬ ቼክ ላድርግ ምናምን ብዬ ሲሄድ ደግሞ እንዳላገባ ነው ያወቁ። እንድጓጓ አደረገኝ እና ወደፊት በደንብ እንዲሄድ አደረገኝ። ተው ብላኛለች። በነገራችን ተመልካቾችም የዛኔ ብያቸዋለሁ። ከዛ ከጨረስንም በኋላ ቶክ እንደሌላ ጊዜ ማገናኘቱ ምናምን እንዳታስብበት፣ ግን ጀስት ያለውን ነገር አክብረኝ ስለጠራኝ እኔም አክብሬ መለስልሃለሁ ብላኝ ነው የመጣችው። ለእሱ ይቅርታ ጠይቃለሁ።
እና እንደዛ ካወራሁ በስንተኛው ጊዜ ደግሞ ያው ዝም ብዬ ድንገት ነው ደግሞ ሰፈሪ ድረስ መጣ ምናምን የጠራኸኝ እና እኔማ በቃ ከረጅም ጊዜ በኋላ ነው ሰርፕራይዝ ሆኛለሽ ብዬ ነበር። ከዛ አንተም ሰርፕራይዝ መሆን መስሎ ነበር የጠበቅከው፣ እኔም ደግሞ በጣም ነበር የደነገጥኩት። ነገሮችን ማሰብ እስኪያቅተኝ ድረስ ምን እያደረኩ ነው ብዬ ራሱ ማሰብ አልፈልግም ነበረ። ምን እንደተፈጠረ ብቻ አላስታውስም። ሴጣን የሆንኩባችሁ ይገባኛል፣ ግን በቃ እሱን ሳይ ዘንፋት ያ ሁሉ ነገር ነው። በቃ ብዙ መሰናክሎችን ያለፏቸውን ነገሮች ነው ፊቴ ላይ ድቅን እያሉ ነበር። ይብን ድምፁን ስሰማው የሚያስታውሰኝ ያ ነገር ነው፣ የበፊት ፍቅሩን አይደለም። ብዬ እየከበደኝ ነው በጣም እንጃ። እሱ በተጠጋኝ ቁጥር እኔ የሆነ እየሸሸሁት ነበር። ካስታወስክ እንጃ ብቻ መትቼዋለሁ፣ ብዙ ነገር አድርጌዋለሁ። ድጋሚ መቷል፣ የሆነ ቆም አላለም እሱ ድጋሚ መጣ። ደገምኩት አይደል? ተውት፣ መታወት መሰለኝ። እውነቴን ነው። አዎ በቃ ለእኔ የተናገርኩትን ቃል ይሄ ነው ብዬ አላስታውሰውም። ለምን በቃ ያ ነገሬን ነው እኔ ህመሜን የሆነ በቃ ወደኋላ መለሰኝ እና ቆም ብዬ ታሱ ድጋሚ አይምሮ የሚበጠበጥ ነው የመሰለኝ እና ልክ እያሰብኩ አይደለም። ለዛም ነው እዚህ ድረስ መጥቼ በቃ አማራጭ ጸጥታ ያለው ቦታ እስኪ ከፈጣሪም ጋር ላውራ ብዬ የመጣሁት። እኔ እዚህ በምመጣበት ሰዓት ይገባኛል፣ ብዙ የምናጣቸው ነገሮች አሉ። ስራም ይኖራል፣ የኛ ስንት እገዛ የሚያስፈልጋቸው ሰዎች አሉ። ግን ለእነሱ ለመድረስ መጀመሪያ እኔ መጠንከር አለብኝ። ጠንካራ ነኝ ብዬ አምን ነበር፣ ግን ድጋሚ ለመሰበር እየምደው ምን እያልኩ ነው የሚባለው ሶፊ፣ ለመሰበር ድጋሚ እየቃጣኝ ነገር ነው። ለዚያ ያንን ነገር ደግሞ እኔ አልፈልገውም። ለምን ብዙ ሰው እኔ የኔን እገዛ የሚፈልግ ሰው አለ። ለዛ ደግሞ መጠንከር አለብኝ ብዬ ስላሰብኩ ነው ሱፍ ይዤ የመጣሁት እንጂ እናንተንም ለማስጨነቅ ወይም አንተ ላይ አኩርፌ ምናምን አይደለም። ላስሬት ደግሞ በቃ እኔ በጓደኞች ምናምን ሄጄ ስለነበረ ያዛኔም ቤተክርስቲያንም የመጣው ሰዓት ላይ ያወራው ሰዓት ላይ በጓደኞች ምን ደውላ ያለሽበት ነው ወይም ስልክ አንተ ምናምን ስለ ቀበሱ ምናምን ቦታውን አውቄ ምናምን ነበር አካሄድ እና ደወለችልኝ። እኔ ጋር አልገባችም አላደረችም አሉ ምንድን ነው ምናምን ነገር አለች። ማለት በቃ ለመጨረሻ ጊዜ እዛ እንደሄደች ነው። ከዛ በኋላ ስልኳ መሰራ ምናምን እኔም ደነገጥኩኝ። ግራ ገባኝ። ማገናኘት ይልክ አልሰራሁም እንዴ? ግራ ገባኝ። ሄድኩኝ እሱ ጋር ምናምን ጠየቅኩት። እሱም ግራ ገባኝ። ባስ ተጨነቀ። እኔ ደግሞ ግራ ገባኝ። ማለት አንዳንድ ሴጣንም እኮ እንደሚያስብሽ አታውቂም። እሱን ከወራሹ በኋላ እንትን ከሰማሽ በኋላ ጠፋሽ። በቃ እሱ ሌላ ነገር። እኔ ግራ ገባኝ። ሆነ አይደለ? ምን ማስብም ግራ ገባኝ። በቃ ያደረኩትም ነገር አላውቅም። እሱ ጋር ሄድኩኝ። ምን ጭንቅ አለኝ። ኤኒዌይስ እሱ አለፈ። ብቻ በሰላም መሆኑ ግን ምን ተሰማሽ ግን? ማለት እውነታውን እንግዲህ በትንሽም ቢሆን ያስረዳሽ ይመስለኛል። አዎ ግን ረብሶኛል ያ ነገር መስማቴ፣ ለእኔ ድጋሚ ረብሶኛል። ቢያንስ ካረጋጋሽ ብዬ ነበር። ረብሾኝም ነው በቃ አማራጭ ቤተክርስቲያን ያደረኩት። ለምን ነገሮች እኔ ብያለሁ እንደጠበኩት እየሄዱልኝ አይደለም አሁን ላይ አይደለም። ያ ነገር ደግሞ አንተን ካወራው ካገኘኸኝ በኋላ ምን በጣም ተረብሻለሁ። ወደ ራሴ መመለስ ስለፈለኩ ነው እዚህ እና ትንሽ መረጋጋት አለብኝ ብዬ ስላሰብኩ ነው። ለምን በዛ ሰዓት ተረብሼ የሆን ነገር ይቀጥላል አይደለ? ስህተቶቻችንን ድጋሚ እየደጋገብ ነው ምንሄደው። ያ ነገር ደግሞ ተገቢ ነው ብዬ አላስብም። ስለዚህ የሆነ ቆም ብለን ማሰብ መረጋጋት አለብን ለምንወስናቸው ውሳኔዎች። ስለዚህ ያንን ብዬ ነው እኔ እዚህ የመጣሁት እንጂ ክፋት አስቤ አይደለም። ይገባኛል። አንተም ምንቲም ሶፊም ሁላችሁ በቃ ነባም በጣም አንከራትቻችኋለሁ፣ በእኔ ተንገላታችኋል። ይገባኛል። እና በቃ ምንም ማድረግ አንችልም እኛ። እንዴ አልተጻፈልንም፣ እኔና እሱ አብረን እንድንሆን አልተጻፈልንም ሶፊ። በቃ እናንተም አትልኩ፣ የቻላችሁትን አድርጋችኋል። ሌላ ምንም ልልህ አልችልም ሶፊ። እና በቃ ድጋሚ እኔም ወደ ስራ ይመለሳለሁ፣ አልጠፋባችሁም። ይህን ነው ልልህ የምችለው። እንዴት ነው ግን? ማለት ያው ያለውን ነገር እንግዲህ ያው በትንሽ ቢሆን አልፈለግም። እኔም ፑሽ ላደርግሽ አልፈልግም። እውነቷን ያው እንድትሰሚ ስለፈለግ ብቻ ነው። ይዛኔ በቃ እንደ እውነቷን ብቻ ስሚልኝ ምናምን ብዬ ነበረው። እውነቷን ሰምተሻል። እንትን በታይም ሰጂ ምናምን ግን እሱም ፈለጉ እንዳልሆን እና በሱም ወይ ያለውን ነገር የለኝ ነበር። አንዳንዴ ስሜታዊ ኮሳው ስንባል የራሳችን ብቻ የተጎዳንበት እና ስሜታዊነትን ደግሞ ምንም ባይጠቃን ከዛ ደግሞ ወጣ እንበል እና እሱም ደግሞ ያጋጠመውን ነገር ምናምን ያው ያለውን ነገር ቢሆንም ምናምን በደንብ ልኬልሻለሁ። እዩ በቃ አለ አይደል? በጣም ታስቢበት እና እሱም ያለበት ነገር ያው እንዳዚህ ከሆነ ብትመልስም ደስ ይለኛል። ይቅርታ መባባሉ ግን ሞር ይቻላል ከምንም በላይ። እኔ በይቅርታ ምናለሁ
ሰው በተለያየ ነገር ይቆጣል። ችግር የለውም። እኔም ከበደልኩኝ ይቅርታ ማለት አለብኝ። ለምን እንደሆነ ታውቃለህ? እኔ መጀመሪያም የይቅርታ ልብ ሳይኖረኝ ቀርቶ አይደለም፣ ግን በቃ ሰው አይደለም። የተጎዳንበትን ነገር እኮ ያመናል፣ ሰው ነን። ሺ የይቅርታ ልብ ቢኖረን የሆን ነገር እንካፋለን፣ የሆነ ሰዓት ላይ ይከብደናል፣ መቋቋም ያቅተናል። ስለዚህ የይቅርታ ልብ ችግር የለውም፣ እኔ ይቅርታ እለዋለሁ። ካጠፋሁም ባጠፋም ባላጠፋም ይቅርታ እለዋለሁ። ይሄንን እኔ ከኔ ችግር የለውም። ለምን ምንም የሚቀነሰው ከሌለ አይደለም። ይቅርታ ማድረግ ትልቅነት ነው እንደምናውቀው። በሃይማኖታችን ደግሞ ይቅርታ ልብ እንዲኖረን ነው ቃሎቹም የሚነግሩ። ስለዚህ ለይቅርታው ችግር የለውም። ሴትዬ በቃ እግዚአብሔር የፈቀደውን ይሆናል። እኔ ይህንን ነው ልልህ የምችለው። እንግዲህ አሁን ፈጣሪ አሁንም ምናልባት እኮ በእኔ ወይ እያገናኛቸው ያሉ እንግዲህ አንዳንዴ የሆነ መግፋትም በሱ በፈቀደው ነገር መጋፋት ይመስለኛል። አንቺ ስትገፊው በቃ እሱ አብራችሁ ሆኑ እያለም እየገፋሽም እንዳይሆን ተረጋጊ። አንቺ የተጎዳሽው ነገር አለ፣ እሱ እንደማያጣው የተጎዳበት ነገር አለ። ስለዚህ እውነታው ምንድን ነው? እንደዚህ እንደዚህ። ስለዚህ መቀጠል እንችላለን እኮ የሚቀጠል ከሆነ ኖ፣ ካልሆነም ደግሞ ይቅርታ ተባብሎ ደግሞ ራሱን ይሳል ነገር አለ አይደለ? እኔ ከምንም በላይ ይቅርታ ተደራለ በቃ እኔ በይቅርታ ማመን አይመስለውም። ሁሉም ሰው የተለያየ ነገር ይሰራል። እንግዲህ ያው የተፈጠረ ነው ለዚህ አይመስለኝም። እንግዲህ ፈጣሪ ምንገው ይቅርታችንን እኮ እየተቀበለ ነው እንጂ እኮ እነ ስራችን እኮ ቢሆን እኮ በጣም ሌላ ነገር ስለገባን ነበር። ስለዛ እንግዲህ እሱ ያልነፈገን እኛ መነፈግ የለብንም ብዬ አምናለሁ። ስለዛ እሱ ፈጣሪ ይቅርታ ይስጠይቄው እሺ ብሎ የሚቀበል እኛም ከሱ ቦታችን ያለ ነው፣ ለምን ብለን እንገፋለን? ስለዛ ረጋ በይ። እንግዲህ ያው አሪፍ ቦታ ነው፣ አሪፍ የጥሞና ጊዜ ያሚሻ ስትወጪ ደውይልኝ፣ እኔን ማውሪ ምናምን በቃ ያለውን ነገር ቢያንስ ይቅርታ ብትይው ደስ ይለኛል። እኔ አሁን ልጫንሽ አልፈልግም። እንግዲህ የተመልካቾች ማብዛት የተመልካቾች እያየብን ያለው እኔ እየገፋሁ እየመጣሁ ነው። እኔ የምፈልገው እውነታው እንዲታወቅ ብቻ ነው እና ሞድ ቢቻል ደግሞ ቢመለሱ ደስተኛ ነው። አልሆነም ግን ቢያንስ ይቅርታ ተባብለው የተፈጠሩ አንዳንድ ያለ ቁስርም ቁስል አለ። ቁስል ደግሞ የሚሽረው ደግሞ በይቅርታ ነው። ስለዛ ቢያንስ ብትችሉ ይቅርታ ብትባባሉ በቃ እኔ አሁን ብዙ ጊዜ እየገፋሁ መጀመሪያም በቃ ይገባኛል፣ በጣም ያስጨነኳት እንደሆነ የተለያዩ ሰዎችም እያሉኝ ነበር። ደውሎ የሚያናገሩ ሰዎች አሉ። በቃ እንደ ሶፊ ለምንድን ነው ገፍታ የምትሄድ? በቃ ተዋት፣ እንደተጨነቃት እያሉኝ የነበሩ ሰዎችም አሉ። እፈልጋለሁ እውነታው እንድታውቀው እፈልጋለሁ፣ የሆነ ያለውን እየተፈጠረ ያለውን ነገር ማሳየት እፈልጋለሁ። ይሄ ይሄ ነው፣ ይሄ እንደዚህ ነው የተፈጠረውና ማየት እፈልጋለሁ። እሱም ማየት ስላለባት ነው ወይዛኔም በቃ ገፍቼ እየሄድኩባት እያመን ጨጭቀችም ገፍቼ እየመጣ የነበረው ሪያሊቲውን እውነታውን ደግሞ እንዲወጣ ስለምፈልግ ብቻ ነው እንጂ ሌላ ነገር ምንም ኖሩኝ አይደለም። ከሱ ይልቅ እሷን ነው በቅርበትም ማቃት፣ በአደላም ላደላ የምችለው ለእሷ ነው እንጂ ለእሱ አይደለም። ማቃት እሷ ነው በደንብ ማቃት፣ ከእሷ ጋር ነው። እሱን አላውቀውም፣ ግን ደግሞ እሷን አውቃታለሁ ብዬ ደግሞ እውነታውን ደግሞ አዛነፍ አልፈልግም። ስለዚ እሱ ጋር ያለውን ነገር ሰምቻለሁ። እዛ መቅረቢያ ብቻ የተናገረውን ብቻ አላማወቅም። የራሴ ሰዎች ሄደው ምናምን ያለውን ነገር እዛ ያለው አጣርተው እውነት እንደሆነ ደርሼበታለሁ። ስለዛ ያው እንግዲህ ያው እሷንም ይቅርታ እንድታደርግ የምፈልገው በዛ አንግል ነው። ተመልካቾቻችን፣ እኔ ብዙ ፑሽ እያደረግኳት አይደለም እና ያው መጀመሪያ ማስጨንቀሽኝ ነበር። ሌላ ጊዜ ግን እንዳይደገም ከዚህ በኋላ እንዳይደገም እና ምን ወደ መቼ ነው የምትወጪው? ትቆያለሽ ነው ዛሬ? ትንሿ ዛሬም እዚህ ነሽ? አዎ። ስለዛ ስትወጪ ደውዪ ነው አሳውቂ። አሁን አትወጪም? መኪና ይዤለሁ መሄድ ከምን አሁን የምትወጪ ከሆነ የምትሄጂ ከሆነ ዛሬም እዚህ ነሽ? በጣም አሪፍ። እንግዲህ ተመልካቾቻችን አልወጣም ብላለች፣ በግድ ይያት አልወጣም። እንዲህ ከፈጣሪ ጋር የምታነካካኝ ነው። ስለዛ እንግዲህ ተመልካቾቻችን ያው አስጨንቄያችሁ ከነበረ በጣም ይቅርታ ጠይቃለሁ። እንግዲህ እኔም ተጨንቄ ስለነበረ ያለኝ አማራጭ እንግዲህ ካሜራው ነበረ ማብራት የነበረብኝ፣ ካሜራው በራ ፍለጋው። ትላንት በጣም ተጨንቆ ነበር ጠፋች ምናምን ብዬ፣ አብዛኛው ሰው ትንሽ ድንግጥ ብሎ ነበር። ለሱ ይቅርታ ጠይቃለሁ። እንግዲህ አለች፣ ትንሽ የራሴ መረጋጋት ስለምፈልግ ነው ብላኛለች። እንግዲህ ተረጋግታ ደግሞ አዲስ ነገር እንሰማለን፣ ደስ የሚል ነገር እንሰማለን ብዬ ተስፋ አደርጋለሁ። እንግዲህ የዛሬ የነበረን ፕሮግራም እዚህ ጋር እናበቀዋለን። እሷም እዚህ ትቆያለች። ቻናላችን አዲስ ከሆናችሁ ብዬ እንግዲህ እዚህ ቤት ውስጥ ፕሮሞሽን መስራት አልፈልግም። ዛሬ የነበረን ፕሮግራም ይሄን ይመስላል። ቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ያደርጋችሁ ብዙ ቪዲዮች ማየት ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። ባይ ቻው። በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ከጭ ጋር የነበረን ቆይታ ይሄን ይመስላል። እንግዲህ አሪፍ ጊዜ ነበር፣ በጣም ተጨንቄ ነበር። ተመልካቾቻችን ግን ያው እንዳሰብኩት አልነበረም እና አግኝቻት ትንሽ ማውርቻት የነበረው ነገር ይሄን ይመስላል። እንግዲህ ተመልካቾቻችን፣ እንግዲህ ከዚህ በኋላ ደግሞ ምንም ማድረግ አይቻልም። እንግዲህ እሷ እስቲ ታይም ትውሰድና ትንሽ ታሰብበት ብዬ ትችላለሁ። እንግዲህ በጣም አሪፍ ጊዜ ነበረ የነበረን ውስጥ ገብቼ ያለውንበትን ነገር እንደምን ማሳውቅ ያለው። እንግዲህ ተመልካቾቻችን ያው ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ይቻላል ቤተሰብ መሆን ትችላላችሁ። ይህ ነበረን ይሆናል። ባይ ቻው።